الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أركان الحج وواجباته. أركان الحج سنل يا حج ما هذا ناتنا وواجباته ده حج قديتها عندنا متفسر ما هذا ناتنا قديتها ከዛ በኋላ ተለየዋለ ማለት ነው ልዩነቱ ምን እንደሆነ ولو اقتصر الحج على الاركان الاربعه التي هي الاحرام والوقوف بعرفه والطواف والسعي ولو اقتصر بقدر الحاج حج የሚያደርገው ሰውዬ على اركان الاربعه باراتو ماهزنات ላይ التي يأتي هي الصوا الإحرام إحرام يمثل والوقوف بعرفة بعرف علي مكو من يمثل والوقوف بعرفة بعرف علي مكو بتنم والطواف طواف والسعي سعي حج سهيل يوم ተሰዋለ ምክንያቱም እነዚህ አርካኖችን ምን አላለ አላጓደለም እኚህ ናቸው አርካኖች በቃ ኢህራም ያደርጋል ውቁፍ ቢአረፋ ካመጣ ጠዋፍ ካመጣ ወሳይ خلاص والواجباتي واجباتي የሚባሉት والواجبات واجبات من بالوت التي ياتي هي سوا الاحرام من الميقات كميقات محرم يمثل الاحرام محرم يمثل من الميقات كمن كميقات كميقات محرم ميقات سيبال مندنا ميقات مالت ባጭሩ ምን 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 ልበት ነው ኢህራም ምን ፈጽምባቸው ኬላዎች ማለት ነው እነዚህን ኬላዎችን መተላለፍ አንችልም ይحرمን ብንሆን እንጂ ልጽዋለ ልክ እንደ ኬላ ነው ማለት ልጽዋለ እነዚህን ቦታዎች ብትተላለፍ واجباتنا اقوال لها اللي بره سلزي الاحرام من الميقات نو عندنيو ميقات نقلي ولتين اتنو زمانية اللي مكانية اللي مكانية سيبال قلص نو كبوتها وچانزار زمانية ميبالس يحج قزيوش ميبالو تنوار لي ميقات ميجمرو كمن نو لنال كشوال سكا زول حجة الرس لتنم الاحرام من الميقات والوقوف ما قومنا ليلانيو بعرفه بعرفه الى الغروب صحاي اسكي تلك درس اسكي غبا درس ما قوم ايهم واجبات سويو بغديتانه ين ما مالات አለበት غديتان اركان علالم غديتان ليلانيو والمبيت ما درنو ليله النحر ليلة النهر ليلتو نو انغدي ليلة النهر بمزدلفة بمزدلفة ما دارو نو قالت كمن كمتا بوالا كوقوف بدن بيازو ان شاء الله الله قال عمت الله تشالو هيدتو انديت اندونش بقلالو متركيتينياو جمرو ديت انديت اندمتلو
سبحان الله قال ستاچوالو والمبيت ليلة النهر سين يأرد الليل مادر بمزدلفة سين كعرفة متعلن يتنو من نادرو مزدلفة يعني انو من اقراتشو ليلة نيبالو لزانو كانو يو يتنن عرفة لينن مالتنو ليلة نو يأرد كان يتبالو لزان ولياليا ليلانيو ولياليا ليلتم ما سالف مادر ايام التشريق ايام التشريق بمينا بمينا معناتنو ولياليا ايام التشريق يا ايام التشريق الليلتوچ من مالت ما سالف بمينا بمينا معناتنو ايام التشريق 11 12 13 እዛ ነው ምን ሆኖ ግጽ ነው በቃ ከዛ በኋላ እኮ ከአረድን ከርድ በኋላ ቀጥታ ወደ ሚና ነው አይራራቀም ግልጽ ነው ወጣው እዛው አከባቢ ሚና ምን ይደረጋል መታደር ይጀምራል እዛው ይዋላል ቢሚና የፈለገም ያው حرم እየሄደ መምጣት ይችላል ግን ለሊቶቹን እዛ ማሳለፍ ከዋጅባቶች ውስጥ ይቆጠራል ነው ورمي الجمار جمار مورور እነዚህ ቀናቶች ውስጥ ጂማር ሚወረወሩትን ሞርወር እሷለ ከዋጅባቶች ውስጥ ይቆጠራል ተግባባል صغرى كبرى وسطى እነዚህ ማለት ነው والحلق ሌላኛው መላጨት ነው او التقصير ወይም ማሳጠር መላጨት ወይም ማሳጠር ላጅዛው ዳሊክ ይሄ ይበቃዋል ባንዱ ላይ ምን ማለት መገደቡ ይበቃዋል ማለት ከሁለት አንዱ ከፈጸመ ማለት ነው ግን የቱ ይበልጣ ሐልቅ ይበልጣ ማለት ነው اللهم ارحم المحلقين ብለው ነብዩ ዱዓ አርጓላ ለሚላጩት ሰዎች እሺ ይሄ አሁን እንግዲህ ባጭሩ አየን አርካን አራት ሲሆኑ ዋጅባቶቹ ደግሞ 6 ናቸው ልዩነታቸው ምንድነው ከተባለ والفرق بين ترك الركن في الحج وترك الواجبات وترك الواجب ያለው ልዩነት ان تارك الركن ركن يتوسو لا يصح حجه حج من አይደለም صحيح አይደለም لا يصح حجه حج صحيح አይደለም حتى يفعله اسكيتجبرو درس على صفته الشرعيه شرعوي بهونه جصتا اسكيتجبرو درس ركنني يتوسو حج صحيح هون تارك الركن لا يصح حجه حتى يفعله على صفته الشرعيه الانياو وتارك ال واجبي واجبن يتوا يعني انجريك كالامطاو بستقر لك صلاه لا اندمنلو معناتها يا صلاه اركان كالامطا ما زناتوچو صلاهو يبلشال انزينم كالامطا خلاص انتهى امره يا حجو نيتا معناتها بميقتلو قضاء موطاتي نوربتال بقى ነዚም ቢያጓድል ማለት وتارك الواجب واجب يتوغن حجو صحيح ነው لك واجبات الصلاه يتوزو ማለት ነው مثلا ግልጸዋለ وعليه اثم بس له ወንጀል አለበት ወደሙን እኛውን سجود السهو نوردال للصلاه ላይ واجباتን ከተው يزي ደግሞ سجود السهو እንደምትለው ሳይው ላጓደለው ነገር ስጁድ አይደለም ይወርደው እዚ ምንድነው የሚኖርበት ኢስም አለበት ወደም ተጨማሪ ደም ያስፈልጋል ሊተርኪ ለመተው ይህ ከፋራውን በተል ማለት ነው ልጽ ነው እርድ አይፈጽማ ልጽዋለ እርድ ይፈጽማል ማለት ነው ወደሙን ሊተርኪ ግልጽ ነው خير አንሳኩ الحج እንግዲህ ባለፈው በተወሰነ ለመግለጽ ሞክሬ ነበር
ሐጅ ላይ የሚፈጸሙ የሐጅ ክንዋኔዎች ሶስት አይነት ናቸው ብያለሁ። ያንን ነው የሚነግረን። አንሳኩል ሐጅ የሐጅ ክንዋኔ አንሳኮች ንሱኩ ሰላሳ ተብሎ ይታወቃሉ። ያፈጻጸም ሂደቶች ማለት ነው። የሐጅ ስነ ስርዓት አፈጻጸም ሂደቶች ويخيروا يمارطال يخيروا يمارطال ማለት ምርጫ ይሰጣል። ما يريد الاحرام احراما لم يشاسو بين التمتع تمتع بمدرك انا والقران قران بمدرك والافراد افراد بمدرك جن التمتع وهو افضل سمنا بلاج فياتم النبي عليه الصلاه والسلام لصحابوچاچو يمرطولاچو صحابوچاچو ደግሞ ይመረጡት ነገር ደግሞ ምርጥ መሆኑ ይታወቃል። እኔ ራሴ ባልነዳ ኖሮ ተመቱ አድርግ ነበር አይደል ያሉት ይጽዋላ። ባልነዳ ኖሮ ማለት ሀዲ ማለት ነው። ባላስከተል ኖሮ በማለት የተመኙት ነው። እንግዲህ ፈተመቱ ተመቱ ማለት ምን ማለት ነው? ባጭሩ سنስከመደው هو السو ايحرم بالعمره ايحرم بالعمره سويو بعمره يحرمال في اشهر الحج بحج من بحج ور مالتنا ويفرغ منها كسو من الى يجرس نبهبل عمره بلو بحج ور يحرمال كذا ያችን ይጨርሳል የኡምራን ክንዋኔ። ምን ምንድነው የሚያደርገው? ሴቶች እንደገባ ጠዋፍ ያደርጋል አይደል? ከዛ በኋላ ሳዒይ በይነ ሰፋ ወልመርዋ ይሮጣል። ከዛስ ይላጫል አለቃል። በቃ ኡምራ ማለት እቺ ነች። ተግባባን? ሌላ ነገር የለም። ثم كذام يحرم بالحج بحج حرمال ከዛ ደግሞ ምን እንጠብቆ የውመ ተርዊያ አይደል? የዙል ሒጃ 8ኛውን ቀን ከሰዎች ኢፍራድ ካደረጉት ቂራን ካደረጉት ሰው ጋር በመحرم ይከላከላል። ثم يحرم بالحج وعليه بالسلي وعليه بالسلي دم دم አለበት وعليه بالسلي دم دم አለበት እርድ አለበት። ግን ሐጅን ይፈጽማል። ከዛ ያው እንደማንም ሐጅን ክንዋኔውን ከስምንተኛው ቀን ጀምሮ ያደርጋል። ወደ ሚና ይሄዳል ያድራል። ከሚና ወዴት ይሄዳል? ወደ አረፋ። ከአረፋ ወደ ሙዝደሊፋ። ከሙዝደሊፋ ወደ ሚና ሊወረውር ግጾአለ። ከዛ ጠዋፍ ያደርጋል ሚና ይቆያል። ይሄ ነው በቃ ግጾአለ። ወአለይ በሱለይ ደሙ እንደማለበት ኢለም ይኩን ሚን ሐዲሪል መስጂድል ሐራም ኢለም ይኩን ካልሆነ ሚን ሐዲሪል መስጂድል ሐራም مسجد الحرام لا يمايجن يمايطاد كهونه ارد ينوربت اذا كبابي مالتن يمكه سو نواري كونه منن يلبت منن يلبت دمي نورال اشي دمس كالچاله مارد كالچالس ها 10 كان مصوم ها ثلاثه في الحج وسبعه اذا رجعتم من دالو تلك عشره كامله عندالو معناته ነው ግልጽ ነው። ሀገሩ ሲመለስ ሰባት ቀን ይጾማል ማለት ነው። ከሌለው ካለ ያርዳል። ያለው እኔ አይ በጾም ይቀርልኝ ብሎ ብር መጾም አይችልም። ግልጽዋል። ምንም ያለው ማረድ አለበት ነው። ምርጫ አይደለም ያለው እዛ ላይ። ወሊፍራድ የሚባለው ደግሞ ብዙም ሱ የሚያወዛግብ ጉዳይ የለው። افراد مالته هو ايحرم بالحج بحج من مالته نو محرمه نو من الميقات يمحرمه كيف نو كميقات نو ايحرم يحرم بالحج بحج من الميقات كميقات نو محرمه مفردا بقى يمحرمه حجن بቻ نيته لبيك اللهم حج بقى عليك ሌላ ነገር የለውም ይጨምረው ነገር እንዲብሎ ነው የሚحرمው። ከዛ ያው የሐጅ ክንዋኔን ብቻ ነው ያደርገው።
ሀዲ የለበትም። ይጽዋለ በግዴታነት ምንም የለበትም። የትኛው እሱ ለተመቱ ነው? ለተመቱ እኮ ነው። ተመቱ የሚያደርግ ሰው ምን አለበት? ግጽዋለ ደም አለበት። ግጽዋለ ኢፍራድ ላይ ግን ምንም የለበትም። ግን አፈጽማለሁ ካለ ይችላል። ተግባባን አይደል? እንጂ ምንም የለበትም። والقران قران ግን ከነዳ ግን ማረድ ለማንኛውም ከነዳ እርዱ መፈጸም አንም ሰው አለበት። ግልጽዋለ والقران قران የሚባለው እሺ አሁን ሸዋል ላይ ተነሳ ያው ኢፍራድ ልጨርስላችሁና ሸዋል ላይ ተነሳ ከዚህ ከሀገሩ ምን ያደርጋል ቢባል ኢፍራድ ያደረገ ሰው ምንም አያደርግም። ከዚህ እንደሄደ ጠዋፍ ያደርጋል። ግልጽዋለ ጠዋፍ ያደርጋል፣ ሰዓይ ያደርጋል፣ ቁጭ ብሎ መጠበቅ። ልብሱንም እንደዛው እንደለበሰ ምንም ማውለቅ አይችልም። ይሄ ልብ በሉ የኢህራም ልብስ አለ አይደል? እሱን እንዳደረገ ወንድ ከሆነ ያው ያገለደማትን ሻል ከላይ የደረበውን እንደዛ ሆኖ ነው በቃ የሚጠብቀው። ግልጽዋለ በጣም ከባድ ነው፣ በጣም ከባድ ነው። እኔ ስላጋጠመኝ ነው። እዛ ኢፍራድ ያደረጉት ሰዎች አብረው ይነበሩ እንዴት በቃ እንደሆነ እኛ በቃ አደረግን ጧፋችንን ሳይ አደረግን حلق አደረግን ቁጭ አለን የመተሩ ያስቲመጣ አደረግን ዘና በለ እነሱ ያው ምንም ማታም ቀንም እንደዛ የሆኑ ቁጭ ነው የሚሉት። እኛ ልብሳችንን እየቀየረን ሲለን ቶብ እየለበስን ሲለን ሱሪ እየለበስን በቃ ኢባዳችንን እየወጣን እንፈጽማለን። እነሱ እንደዛው በጣም መሸቀው ከባድ ጥፍራቸው ቢያድክ ልቁረጥ ይላ እኛ እንደፈለግን እንቆርጣለን። ይሄ ከባድ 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 ነው በጣም። እና ተመቱ ላይ ግን ያለ ሰው በመሃል የመፈታት ቻንስ አለ። እሺ ልዩነቱ ከዛ ነው። والقران قران ደሞ ايحرم بهما አንድ ላይ አቆራይንቶ ነው የሚحرመው። ايحرم بهما በሁለቱም ይحرማል ማዕን ተጋራ ማለት ነው አቆራይንቶ። ወይም ደግሞ يحرم بالعمرة بعمرة يحرمال ثم يدخل الحج ከዚያ ሐጅን ያስገባል عليها بس عليه فما عليه ثم ከዚያም يدخل الحج ሐጅን ያስገባል عليها بس عليه فما عليه عمرة بعمرة احسن ثم يدخل الحج ሐጅን ያስገባል عليها بس عليه بعمرة عليه ማለት قبل الشروع في طوافها በጠዋፍ ላይ ከመግባቱ በፊት ልክ ከዚህ ስትሐርም ወይም ሚቃት ለሊሆን ይችላል ዑምራ ብለህ ነው ተነስተምት ሄደው። ልክ ጠዋፍ ከመጀመር በፊት ግን ምን የሚለውን ያታስገባለ ሐጅም በጋራ የሚለውን ታስገባለ። ግጽኛ አይደለ? ተግባባን አይደለ? ዑምራ ብሎ የነይትና ግን ጠዋፍ ከመጀመሩ በፊት ምሳሌ የለምለም ላይ እኛ ምሳሌ የለምለም ነው ሚቃታችን እዛ ላይ ዑምራ ብለነየት ልክ ጠዋፍ ከመጀመራችን በፊት ምን አለን ግን ማዓን ብለን አስገባ። እጽዋለ በጋራ ማለት ለበይከ اللهم ዑምራተን وحجة ብለን አስገባን አቆራኘ ነው ማለት ነው አይደል እንዴ? قبل الشروع في طوافها ልዩነቱ ምንድነው እስቲ በተመቶና በዚህ መሐከል ያለው ልዩነት ምንድነው? ቂራን ላይ ምን የለም እዚህ ላይ መፈታት የለም። ይጽዋለ መፈታት የሚባል ነገር ተመቱ ላይ ነው ተፈተ የምትጠብቀው ማለት ነው። ግልጽዋለ እሺ ويضطر متمتع እና በترتيبን ስናስቀምጥ ተመቱ አውላ ነው ከዛስ ቂራን ነው ከዛስ ኢፍራድ ነው። ይጽዋለ ምክንያቱም እነዚህ ሁለት ነገሮችን ያዘለና ያላዘለ እንዳይሆን ማለት ነው የሚስተካከለው። ይሄ እኮ አጅ ብቻ ነው ያው ምራም ነው አይደል ጭምር ለዛ ነው። ويضطر المتمتع الى هذه الصفه ተመቱም ያደርጉ ሰዎችን እንግዲህ የተለየ ነገር ሊነግራን ነው። ويضطر المتمتع متمتع يهونه ሰው ተመቱ ያደረገ ሰው
ከአንሳኩ 30 ውስጥ ማለት ነው ገልጻማለ ተመቱ ያደረገው ሰው الى ويرطر ማለት ይገደዳል በቃ الى هذه صفه ወደዚ ገጽታ ማለት ነው እነዚህ ሊላበስ ይገባል አንደኛው اذا خاف فوات الوقوف اذا خاف كفر فوات الوقوف مقوما كفر اذا خاف فوات مملط فوات مملط الوقوف بعرفه بعرفه مقوما ياملطنيال بلو كفر اذا اشتغل بعمرته بعمره مشغول سيهون معناته بعرفه لي مقوم ياملطنيال قال ይገደዳል ምን ማድረጉ እ ቀጥታ ወደ ኢፍራድ ይገባል ይጻለ ወደ ኢፍራድ ነው የሚገባው አሁን ለምሳሌ ይሄደ ልብ በሉ ልክ ሲሄድ አርካን የሚባሉት በሚና ማደርኮ ተዮመተርቢያ واجب አይደለም አይደል እንዴ واجب አይደለም ያርካንም አይደለም ግን ምሳሌ ያረፋ ቀን درسه እዛ እሱ በዘጠነኛው ቀን ቀኑ ላይ ደረሰ ጣዋፍ ላድርግ ምን ላድርግ ሲል ጣዋፍም ሳይም ላድርግ ሲል غروب ሊያጋጥመው ይችላል አይደል ሳያስብ ይዞ ይሄን ሰው ይምንድነው ምንለው እ ቀጥታ ይፍራዳ አድርግ ምክንያቱም ምኑ እንዳያመልጥ ሐጁ እንዳያመልጥ እዚ ጣዋፍ አደርጋለሁ ሳይ ያደርጋለሁ ላጫለሁ ምናምን ብለ ገናው ምራስ እስክታደርግ ድረስ ስለዚህ ተው ይባላል ምክንያቱም ውቁፉ እንዳያመልጠው ተብሎ ነው ልጽነኝ ግን የሚደርስበት ኮንስ ጧት ላይ ደረሰ ምሳሌ ዘጠነኛ ይችላል ይሄድና ጠዋፍ ያደርጋል ከዛ በኋላ በይነ ሰፋ ወልመርዋ ይሮጣል እ ከዛ ይላጭና ቀጥታ ወዴት ይሄዳል ሚናንትቱ ግልጽዋለ አርካን አይደለም ወዴት ይሄዳል እ ወደ አራፋ ጉዞ ያደርጋል ተግባባ ግን ያ ያመልጧል ከተባለ ግን ቀጥታ መግባት ያለበት ወዴት ነው ወደ ሐጁ ነው ማለት ነው ሌላኛው اذا حدث المرأة سيت لج حيد كايچ ይላል سيت لج حيد كايچ او نفست ويم نفاس አየች وعرفت اوقات اوقتش سو وعرفت اوقتش ان لا تطهر እቺ سيت እንደማትጠራ قبل وقت الوقوف ከምን በፊት አንሃ ነው ኮሱ አላ ተጥሁር እንደማትጠራ አወቀች قبل وقت الوقوف كوقوف وقت ጊዜ በፊት እንደማትጠራ ካወቀች ቢአረፋ ባረፋ ማለት ነው ለበበሉ ወአረፈ ታወቀች አንሃ ነው ኮሱ አላ ተጥሁራ ተጠራ قبل وقت الوقوف ቢአረፋ ባረፋ ከመቆም ጊዜ በፊት እንደማጠራ ወቀች እ ተግባባናል አሁን እንግዲህ ልትቆም ልትሄድ ነው ግዴታ ስለሆነ ውቁፍ ውቁፍ ላይ ደግሞ ምን አይኖርም ጦሁር ሸርጥ ነው እንዴ አይደለም መቆም ትችላለች ጧፍ ነው የሚከለከለው ሳይ ራሱ አይመለከተውም ነበር ግን በትርቲብ ደረጃ ላይ ሰው ልጅ ምን ካደረገ ጧፍ ካደረገ በኋላ ነው ሳይ የሚያመጣው አይደል እንዴ ስለዚህ ሁለቱ ይያዛል ግድ ማለት ነው ስለዚህ وعرفت اوقتش انها انه كو صلاه الظهر قبل وقت الوقوف بعرفه በዚህ ጊዜ ወዴት ስትሄዳለሽ ነው ማለት ተመተው የሚባለው ብትተው ጦሩ ነው የሚሆነው والمفرد مفرد በቃ ከዛ በኋላ ከፈለገች ታድርግ ማለት ነው عمران ለብቻው ከፈለገች ግልጽ ነው አለበለዚያ ላይ ሹቃለ ይሄ ማለት ነው والمفرد مفرد والقارن قارن فعلهم واحد تكباراتو عند نو منو ولا مناچو عند نو اكو جن يا مندنو ليونت نيا نيا نو انجيل ليونتاچو ሁለቱም የሚሰሩት عند نو አይደል ይሄ ማይፈታም ያ ማይፈታም وعلى القارن هديون جن በቃሪን ላይ ምን አለበት ሀዲ ያለበት ሊዩነቱ ምን አለበት ሀዲ ያርዳል ለምንድነው ሀዲ እንዴ ባንድ ጊዜ ሁለት አድርጎ ሲያበቃ ይሄማ ሹክራ ያስፈልጋል ማረድ አለበት አይደል እንዴ ዑምራና ሐጅን በአንድነት አይደል እንዴ ያደረገው ለዛ ያርዳል ዱናል ሙፍሪድ ሙፍሪድ ግን ሲቀር ሙፍሪድ ያው ብቻውን ያደረገው ምንም አይኖርበት ተግባባን ዱናል ሙፍሪድ በማለት ያስቀምጣል ማለት ነው
طيب سلازي سوا مين مرت الله تحيدي اي سيد ويم دمو من تنيت ያው ማጣመር ቂራን ትችላለች ይፍራድም ባን ቂራንም ትችላለች እኮ አረ እንዴ በቃ ተተውና ትሄዳለች ተግባባን አረ ተውና ትሄዳለች ሁለቱን አንድ ላይ አይደል ለነየታቸው ያኔ መጣ ለሐጅ ስትነይት ለምንም ፈጸመች ማለት ነው እ ለኡምራን ፈጸመች ማለት ሁሉም ለተግባር እኮ አንድ ነው እንጂ ለሄ ለኡምራ ይሄ ለሐጅ ብለህ እኮ አታደርገም ቂራን ስታደርግ ግጾለ ሁሉንም አንድ ነው ፈጽመው አንድነት ነው ይወድቀል ግጾ ነው تمتعوا ليس ሁለቱም ለየብቻው ተፈጸማለ ይሄን ስለዚህ አሁን ለምሳሌ አረፋ ላይ መቆምም ያመልጠኛል ያለ ሰው ወደ ምን ይቀይረው ነው ምንለው ወይ ኢፍራድ ያድርገው ወይም ቂራን ያድርገው ነው ምንለው ተግባባን አይደል ምክንያቱም ኢፍራድ ያው ነው የሚፈጸመው ቂራንም ያው ነው እኮ የሚፈጸመው ግን በምኑ ነው የሚያገኘው በኒያው እንጂ አንድ አይነት ተግባር እኮ ነው የሚተገብርላቸው ለኡምራ ብሎ የሚያደርገው አንድም ነገር የለው ተግባባን አይደል ለኡምራ ብሎ የሚያደርገው አንድም ነገር የለም ተጣመረ እኮ አለን አይደል ጧፉም አንድ ነው ሁሉም አንድ ነው ማለት ነው ሻዳው ሰለላሁ ዐለይሂ ወሰለም